ኩዳድ ክፍል 13 ጥሩ ዘር ወላጆቿን ቀብራ የገባችለት ከድካሟ እንኳን ሳትታርፍ ወንድሞቿ ገበያውና ቁምላቸው ወቤ የቀኛ አዝማች ዘለቀን 3 ልጆች በመግደላቸው ኩዳድን ለቅቃ እንድትሰደድና ተደብቃ እንድትኖር ሲወሰን በየዘመዱ ባደራ የተበተነው ከብት በግና ፍየል ላድነውና ለሷ መተዳደሪያ የሚሆነው ቀርቶ ሌላው ተሽጦ በርከት ያለ ገንዘብ በእጁ አገባ። በታማኝ ሰው አማካኝነት ዛሬ ለአድነው የሰጠችውን መካከለኛ ባለዘውድ ቤልጂክ ጠመንጃ 150 መሰል ጥይት ጋርና አንድ ፊሻሌ ሽጉጥ መሳሪያ ገዝታ ነበር 17 ዓመት ሙሉ ደብቃ ያስቀመጠችው። አሁን መንፈሰ ጠንካራዋ ጥሩ ዘር አደራዋን ተወጥታለች። ህልሟም እውን ሆኗል። ሁሉንም ነገር ለአድነው ከነገረችበት ሰዓት ጀምሮ ትልቅ መርግ ከትከሻዋ የተነሳላት ያህል ቀሏታል። በአንጻሩ ደግሞ አድነው ተሸክሞታል። አድነው ተመልሶ ወደ ትምህርት ቤት አልሄደም። ህሊናውም መንፈሱም ተባብረው በወላጆቹና በመላ ቤተሰቡ ላይ ያንን ሁሉ በደል በፈጸሙትና የግፍ አዝመራ በወቁት ለግል ጥቅም ሲሉ የበሉበትን ወጭት በሰበሩት በከሃዲው ቀኝ አዝማች ዘለቀ ላይ ሸፈቱ። ጥሩ ዘርም አድነውን ተመልሶ ወደ ትምህርት ቤት እንዲሄድ አልጠየቀችውም። እሱም እንዲነሳበት አልፈለገም። መሸትሸት ሲል ብቻ ቤልጂጉን ይወላውል ሽጉጥና 150 ጥይት የያዘውን ዝናሩን በወገቡ 3 ዙር ጠምጥሞ ወጣ በማለት ከቤታቸው በላይ ከሚገኘው ዱር ገብቶ ማፏጨትና እንዲህ እያለ ማቅራራት ጀመረ። ተቀመጥ ጠላቴ ወዳጄ መስለህ አውድማ ጠርቤ እስካበራይህ ወይ ደርቋል ታጨደ ወይ ከብታል በላው ረመጪ ሆን ያሳር ማለቂያው 50 ስግደትና 50 ጾም አለብኝ እጄ ሳይላወስ ልቤ ሰው ገሎብኝ ባገሬ ሰማይ ላይ አንጃቧል ደመና እርቅ ያልተቀለለው አለ ነገር ገና ራንተ ሰውዬ ተው ሽምብራ ዝራ አትጠረጥርም ወይ በሰራኸው ሥራ በማለት አድነው እንኳን አፉን ከፍቶ ይቅርና በፉጨቱ ሲያቅራራ ሴቱን የሚያማልል ወንዱን ፈሪውን ሳይቀር የሚያጀግንና የሚያደፍር ሆኗል። በዚህ ሁኔታ ጫካ ውስጥ ብቻውን ቁጭ ብሎ በሰማይ እየተንሳፈፈ አየር በመቅዘፍ ላይ ባለች አሞራ በማነጣጠር ጠላቴ በዚህ ርቀት ሲጓዝ ባገኘው እስተው ይሆን ይልና ምላጩን ሲስብ ያቺ በራሪ ነፍስ ለጥቂት ሰኮንዶች ወደ ላይ መጥቃ ተመልሳ መሬት ትልሳለች። ሰው ሞቶ ለለቅሶም ሆነ ዓመት በዓል አድነው ሲንቀሳቀስ የጦም ውሃ ሰው በሙሉ ወጣት፣ ሽማግሌ፣ ባለብረት፣ ጀሌ ሳይል ሁሉም እንደ ንባውራ ያጅበዋል። የጦም ውሃ ሰው እንደዚህ የሚያፈቅረው የሚያከብረውና የሚከተለው የሚንከባከበውና አድነው ቆርሶ ያጎርሰኛል ቀዶ ያለብሰኛል ብሎ ሳይሆን በወላጆቹ ላይ የተፈጸመውን ግፍ ስለሚያውቅ ቢሆን እንዳይገደል ለመከላከል ከአቅም በላይ ሆኖ ጠላቱን ካጠቃም ሳይሞት እንዲያመልጥ አድርጎ ዕድሜውን ለማራዘም ነበር። እንደ ዕድል ሆኖለት እንኳን የተወለደውና የተዘመደው ይቅርና የወላጆቹን ታሪክ የሚያውቅ ማንም ሰው ለአድነው ይሳሳለትና ያስብለታል። አድነው በተፈጥሮው ልክ እንደ አባቱ የረጋ ፍጹም በራስ የመተማመን ስሜት
የሚነበብበት፣ ለመናገርም ሆነ ለመራመድ የማይቸኩል፣ በአንደበቱ ተናግሮ ሰው የማያስቀይም፣ ለተቸገረ አዛኝ፣ ለተበደለ ወጋኝ ሆነ። ባላምባራስ ብሩ የርካብነሽን ታላላቅ እህቶች የዳሩላቸው ከአድነው ሌላ ሁለት የልጅ ባሎች አሏቸው። እሳቸው ግን ከትላልቆች ልጆቻቸው ባሎች ይልቅ የትንሿን የርካብነሽን ባል አድነውን ለየት ባለ ዓይን ነው የሚያዩት። እንደ ልጅ ባል ሳይሆን እንደ ጓደኛ ያዩታል፣ ያቀርቡታል፣ ያከብሩታል፣ ይወዱታል፣ ይንከባከቡታል። በዘመኑና በአካባቢው ባህልና ወግ መሠረት አንድ የልጅ ባል የሚስቱ እናትና አባት ወይም አክስትና አጎት አይደለም፣ የጎረቤት ሰውም ቢሆን ወደ ቤት ሲገባም ሆነ እጁን ሲታጠብ ተነስቶ መቆም በሕገ መንግሥት የተደነገገ ያህል የሚከበር ያልተጻፈ ሕግና ሥርዓት ነው። አድነው ግን ለዚህ የቆየ ባህል ተገዥ አልሆነም። እንዲጥሰው ያደረጉትም አማቱ ባላምባራስ ብሩ እንዳየን ናቸው። አድነው ተጠርቶ ወደ አማቾቹ ቤት በሚሄድበት ጊዜ ሁሉ ከሌሎች የልጅ ባሎችና መሰል የዕድሜ እኩዮቹ ተቀላቅሎ በመቀመጥ እነሱ የሚያደርጉትን እንዳያደርግ ባላምባራስ ገና ሲገባ ከተቀመጡበት ተነስተው እጁን በመያዝ ጎትተው ወስደው አጠገባቸው ያስቀምጡታል። ከእሳቸው ጋር ነው በአንድ መሶብ ማዕድ የሚቀርበው። የአድነው ፍላጎት ግን ከዕድሜ ጓደኞቹ ጋር ተቀምጦ እንደ ልቡ መጫወት ነበር። በዚህ የተነሳ የባላምባራስ ታላላቅ ሴት ልጆቻቸው ባሎች ቀኑበት፣ ተናደዱበት። ባሎቻቸው ብቻ ሳይሆኑ ሴት ልጆቻቸውም አባታቸውን አሟቸው፣ አሽሟጠጧቸውም፣ እርር ድብን አሉ፣ በገኑ። አንድ ቀን የባላምባራስ ሁለት ሴት ልጆች በጋራ ሆነው እናታቸውን ለብቻ በመያዝ እሜቴ፣ ጌታው ምን ማለቱ ነው? የእኛ ባሎች ከፋቂ ደመናንሳ ተወልደዋል፣ ያክሉናል፣ ይመስሉናል ብላችሁ አይደል እንዴ የዳራችሁ? አሁንስ እናንተን ካልመሰላችሁ የፈጸምነው ተራጋ ብቻ እንጂ በቁርባን የታሰረ አይደለም። ለምን አፈታችሁ? ለሌላ አትድሩንም። ትላንት መጥቶ ዛሬ ታናሻችን የርካብነሽ ባል ይህን ያህል ክብር ሲሰጠው የእኛን ባሎች ግን በቅጡ እንኳን የእግዚአብሔር ሰላምታ አይሰጣቸውም። ብሩ ይሞት፣ በጣም ደሽቀናል። ከእንግዲህ ብትጠሩንም አንመጣም አሏቸው። ወይዘሮ ያልጋነሽም ልጆቼ፣ ይህ ነገር እንደሚመጣ አስቀድሜ በመገመት እናንተ ሳትሉኝ እኔው አንስቼ ይተው፣ ሁሉም ከአብራካችን የወጡ ልጆቻችን ናቸው። ሁሉም የልጆቹ ባሎች ናቸው። ፊት ያወቃቸውን የትልልቆችን ባሎች ከምንም ሳይቆጥሩ ትናንት ለመጣውና ለትንሹ ባል እንደዚህ አይሆኑ፣ ሰው ይስቅቦታል። ደግሞ ከልጅ ልጅ ቢለዩ ዓመት የማይቆዩ ይባል የለ? ሁሉንም የልጅ ባሎችን እኩል ይመልከቱ። የወለዱትና የከበዱት የትልልቆች ባሎች ቂም ይዞቦታል። የሚያድግና የሚያብድን የሚያውቀው የለም። ፈጣሪ ዕድሜ ቢሰጠን ለመጦር ከማን እጅ እንወድቃለን በማለት ብናገር እሳቸው እቴ የመለሱልኝ ሌላ ነው። እና ልጆቼ እኔ ምን አድርጊ ነው የምትሉኝ? አሉ ከልብ በመበሳጨት። ልጆችም ጌታው የሰጠው ምክንያት ምንድን ነው? እሜቴ ስሞትልሽ ንገሪ። ለመሆኑ የርካብነሽ ባል የሚበልጠው በደምና በአጥንት ነው ወይስ በሀብ ነው? እንደ ወሎ ፈረስ መልኩ ስላማረ ነው?
ወይንስ ወፍ ስለሚገድል? እስኪ ጌቶች ምክንያት ነው ያሉትን ንገሪ አሏቸው። ሁለቱም የማሽሟጠጥ ሳቅ እየሳቁ፣ ወይዘሮ ያልጋነሽም የልጆቻቸውን ጥያቄ በቀጥታ ከመመለስ ይልቅ በመተከዝ እኔ በአባታችሁ ብቻ አልፈርድም፣ እሱስ ቢሆን እናትና አባት ቆንጥጦና ስርዓት አስተምሮ ያላሳደገው ጋጥ ወጥ አግድም አደግ ሆኖ ነው እንጂ ለምን እምቢ ብሎ የልጅ ባልነቱን ወግ አያከብርም? ይቅርታ አድርጉልኝና አሁንስ እየጠላሁት ነው የመጣው። በተለይ ትናንትና ማታ እንዳያችሁት በጣሊያን ልጅ አንበራ አሉ የሚባሉ ወንዝ የሚያፍራቸው መኳንንትና ሊቃውንት በተሰበሰቡበት ግብር ገብቶ እየተበላ ነበር የመጣው። እኚህ ጉደኛ አባታችሁ ከዚህ ሁሉ ሰው መሃል ማዕዱን በመርገጥ ተነስተው በር ድረስ በመሄድ እጁን ጎትተው በመውሰድ ይህንን ነፍስ የማያውቅ ልጅ ስንት ታላላቅ ሰዎች ከተሰለፉበት መሶብ አይቀላቅሉትም መሰላችሁ? በዚህ ስተክን እንደገና ተበልቶ ካበቃ በኋላ ምስጋና ሲደረግም ሆነ ሊቃውንትና መኳንንቱ ጣታቸውን ሲታጠቡ የልጅ ባሎቻችን ብቻ አይደሉም፣ በዕድሜ መለስ ያለው ሌላው ሁሉ ተነስቶ ሲቆም እሱን ከተቀመጠበት እንዳይነሳ ክንዳቸውን ከትከሻው ላይ ጥለው እግሩን በማንፈራጠጥ ተቀምጦ እንዲመለከት አደረጉና ለምን ሰው ሁሉ ታጥቦ አይጨርስም መሰላችሁ? እናንተ ትልቁ ቤት ስለነበራችሁ ይህንን ጉድ አላያችሁ። በሚገርም ሁኔታ አባታችሁ በዚህ ልጅ ሳይለከፉ አልቀሩም። እሳቸውን ብሎ የመጣውን ታላላቅ የሀገር ቀንድ ሽማግሌ ትተው እሱን እንደ ትልቅ ሰው አይን አይኑን እያዩ ቁም ነገር ሲያወሩ ያመሹት በምኝታ ሰዓት እረ ባኮ የሀገር መሳቂያ ያድርጉን በማለት ያስተካከልኩ መስሎኝ ቅድም ያልኋቸውን ሀሳብ ባቀርብ መልሳቸው ምን ነው አንቺ፣ ይህ ልጅ በአይንሽ በረከተ፣ ዱባና ቅል ዘሩ ለየቅል ይባላል። ለሁሉም ሰው ከፈጣሪው የሚሰጠው ችሎታና ሙያ አለው። እነኚህ አንቺ የልጅ ባሎች እንደ ወጉና እንደ ባህሉ ያደገድጉ፣ ሁኔታውም ይመለከታቸዋል። የአድነው የስራ ድርሻ ግን ከእነሱም ከባህላችንም ለየት ያለ ነው። እንደ ሌሎች የልጅ ባሎችሽ እንዲያደገድግም አትመኝ። በየጊዜው እየጨቀጨቅሽ አላስቀምጥ ካልሽኝ እሱ ብቻ አይደለም የህግ ሚስቱን ጭምር እቤትሽ ድርሽ እንዳይሉ ማድረግ እችላለሁ ብለውኝ እርፍ አይሉም መሰላችሁ? እናም ሙሉ ሌሊት ነው ሲገርመኝ አደረ። አደርጉትም አይባልም። እኚህ ሰውዬ አንድ ጊዜ በዚህ ልጅ ተለክፈዋልና ያደርጉታል። እንዴ እንዳትመጡ ብለው ይናገሩና ከልጄ ጋር ይለዩኛል ብዬም ፈራው አሉ ወይዘሮ ያልጋነሽ። በዚህ ጊዜ ታላቋ ልጃቸው ኦቴ የዚህን ያህል ከተጨነቀለት ለምን አንቀልባ ገዝተን አንሰጠውምና አዝሎት አይዞርም አለች። የለበጣ ሳቋን ለቀቀችውና ሌላ ልትቀጥል አፏን እንዳሞጠሞጠች ከቤት አሽከሮች አንዱ ወደ እነሱ በመሄድ ወይዘሮ ያልጋነሽን ባለቤታቸው ባላምባራስ ብሩ እንደሚፈልጓቸው በመናገር ተመለሰ። ወይዘሮ ያልጋነሽም ከሁለቱ ልጆቻቸው ጋር የነበረውን ውይይት በማቋረጥ ፈጠን ብለው ተነሱና ወደ ተጠሩበት ሄደው ከባለቤታቸው አጠገብ ቁጭ በማለት ጠሩኝ ጌቶች አሏቸው። አዎ አሉ ባላምባራስ ብሩ። አስከትለው ወይዘሮ ያልጋነሽ ምን ልታዘዝ ሲሉ ጠየቁ። ባላምባራስ ፈርጠም ብለው ዘንድሮ መቼም መደገስና መዘከር ብቻ ሳይሆን የዓመቷ አስተርእዮ ማርያምን ቤተ ክርስቲያን ሄደን እናነግሳለን።
ጸጥታውንም የማስከበር ኃላፊነት አለብኝና አንቺም ለባብሽና እንሂድ። ልጆችም መቼም ቀድሞ ተዘጋጅተው ይሆናል አሏቸው። ወይዘሮ ያልጋነሽ በባላምባራስ ብሩ ያልተለመደ ሐሳብ ከምር ተደናግጠው፣ ምን ነው ጌታዬ፣ ዘንድሮ ብቻ ነው እንዲህ ዓመታዊ የአስተርዮ ማርያም ክብረ በዓል የመጣችው? ከተሾሙ ስንት ጊዜ ነው ያለፈችው? ሂደው የማያውቁትን ዛሬ ምን አዲስ ነገር ተፈጠረና ነው ያለ ወትሮ ንግሱ ላይ ለመገኘት የወሰኑት? እባክዎትን ጌታዬ እርስዎ ይቅሩና እኔና ልጆቼ ሂጄ በመሄድ አንግሼ ልመለስ። ባልና ሚስት በዓቱ አንድ ስለሆነ ድንግል ማርያም እንዳከብሯት ትቆጠራለች። አለዚያ እኔም ልቅርና አብረን እንዋል፣ ልጆቹ ይሂዱ አሏቸው። በዓይናቸው እየተማጸኑ ወይዘሮ ያልጋነሽን ያሳሰባቸው የዛሬ 3 ዓመት ቀኛዝማች ዘለቀ አዱኛ ከጣሊያ ልጃምበራራ ወደ እንዘግድም ምክትል ተዛውረው ባላምባራስ የጣሊያ ልጃምበራ ምክትል ገዢ በሆኑበት ወቅት የአስተርዮ ማርያም ክብረ በዓል ዕለት ቀኛዝማች ዘለቀ ከተዛወሩበት ከእንዘግድም መጥተው ንግሡ ላይ ሲገኙ ባላምባራስ ብሩም የጣሊያ ልጃምበራ ምክትል ገዢ ከመሆናቸውም በላይ የሚኖሩት ዳውሪት ማርያም ሰበካ በመሆኑ ዘካሪም ስለሆኑ ታቦት ለማንገስና ጸጥታውን ለመቆጣጠር በወጡበት ተንኮል የማይሰለቻቸው ቀኛዝማች ዘለቀ በወንድሞቻቸው ኮርተው ቤተ ክርስቲያን ውስጥ ጸብ የሚያነሱ ሰዎችን አደራጁ። ምክትል ገዢው ባላምባራስ ብሩ ባለባቸው ኃላፊነት ጥል ያስነሳውን ሰው ሊያስሩ ቢሉ ቀኛዝማች ዘለቀ የኔን ወንድም ነው አንተ የምታስረው በማለታቸው በሁለቱ መካከል መሳሪያ እስከ መማዘዝ የደረሰ ጸብ ተነሳ። ባላምባራስን በአንድ ተራ አርሶ አደር በዱላ ሊያስደበድቧቸው ሲሉ ሕዝቡ ገላግሎ አትርፏቸዋል። ገላጋዮች ባላምባራስን ዞር በማድረግ እየተዉ ጌታዬ፣ እስኪ ጀርባውን ይዩ፣ ብቻውትን ሞት እኮ ወንጀለኛውን ይዞ ለሕግ ማቅረብ ኃላፊነት ለእርሶ መሆኑ ይታወቃል። ግን ይመልከቱ፣ ጸቡን ያስነሱት ሰዎች ኃይላቸው ቀኛዝማች ዘለቀ ናቸው። ይህ ጸብ ለምንና በማን ትዕዛዝ እንደተነሳም ይገምቱ። ያን ከተረዱ ደግሞ የእርሶን ብቸኝነት ግንዛቤ ውስጥ ያስገቡ እንጂ በማለት ገላግለው ታቦቷን ሳያነግሱ ወደ ቤታቸው መልሰዋቸው ነበር። ጸባጫሪው የቀኛዝማች ዘለቀ አሽከርም ሳይከሰስ ተደብዳቢውም ደሃም ሳይካስ ቀረ። በመሆኑም ጅል ዳኛ ያማታል፣ ጅል እንትን ያፋታል እየተባለ ባላምባራስ መተረቻ ሆነው አንድ በጋ ይባጁና ክረምቱንም የደገሙበት ከመሆኑም በላይ ራሳቸውም በዚህ ምክንያት ደም ግፊታቸው ንሮ ለሕክምና አዲስ አበባ ድረስ ደክመው ነው የተሻላቸው። ከሕክምና መልስም የተሰጠውን ሀገር ጸጥታ ማስከበር አልቻለም ተብለው ወደ አጎት ምክትል ተዛውረው ነበር። አሁን ባላምባራስ እንደገና ወደ ጣሊያ ልጃምበራ ምክትል ገዥነት የተመለሱት በስንት ልፋትና ጉቦ ነው። ከዚያን ጊዜ ወዲህ አስተርዮ ማርያም በመጣች ቁጥር ቀኛዝማች ዘለቀ ሆን ብለው በወንድሞቻቸው ጸብ እንዲነሳ በማድረግ ባላምባራስን አዋርደውም ቢሆን በደም ግፊት እስከ ወዲያኛው እንዲያሸልቡ ባይሆን ጸጥታውን ማስከበር አልቻለም በማለት ወንጅለው እሳቸው ወደ ጣሊያ ልጃምበራ ምክትል ለመመለስ ይጥራሉ። ባላምባራስ የተለያዩ ምክንያቶችን በመፍጠር ከአስተርዮ ማርያም ንግስ በመቅረት ነጭ ለባሾች ጸጥታውን እንዲቆጣጠሩ እያደረጉ ብዙ አስተርዮ ማርያሞችን አሳልፈዋል። ዛሬ
የባላምባራስ ብሩ እንዳየን ባለቤት የወይዘሮ ያልጋነሽ አይን ህሊና የሚቃኘው ወደ ኋላ በማጠንጠን ያንኑ ነበር። ከተቀመጡበት እንደ ድንጋይ ፈዘው ሲቀሩ ባላምባራስ ኃይለ ቃልን በተቀላቀለ እንድምታ በይ በይ ተዘጋጅና እንሂድ በማለታቸው ወይዘሮዋ ከገቡበት የቀን ቅዠትና የሐሳብ ሰመመን ባነኑና ወደ መልበሻ ክፍላቸው ገቡ። ወይዘሮ ያልጋነሽ መላ ሰውነታቸው እየራደ አእምሯቸው እየናወዘ መልበሻ ክፍላቸው ውስጥ ለጥቂት ደቂቃዎች ቆይተው ምንም ሳያደርጉ ተመልሰው ወጡ። ወደ ሴት ልጆቻቸው ሲሄዱ ሁለቱም ትልቁ ቤት ውስጥ ከባሎቻቸው ጋር ቁጭ በማለት ወፍራም ጠላቸውን እየኮመኮሙ ሲጫወቱ አገኟቸው። ወይዘሮዋ እንደ ተቀላቀሏቸውም እየተርበተበቱ ልጆቼ ዛሬ ጉድ ፈላብኝ፣ እንዲያው ማን ያማልደኝ ይሆን? ለማንስ ልናገረው? እሳቸው የሰሙት ይሆናል ብዬ የምገምተው ሁሉ ሰው ቤተ ክርስቲያን ሂዷል አሉ። ሁሉም በመደናገጥ ከተቀመጡበት ተነስተው ምን እንደተፈጠረ ጠየቋቸው። እሳቸውም ባላምባራስ ያሉትን ተናገሩ። ሁሉም ባለፈው የሆነውን አበጥረውና አንጠርጥረው ስለሚያውቁ በሰሙት ነገር ተደናገጡ። እናም ለጥቂት ደቂቃዎች በመካከላቸው ዝምታ ሰፈነ። በቃ ለመሄድ ወስነዋል ማለት ነው ሲል የታላቋ ልጃቸው ባል ዝም ያለውን አየር አንቀሳቀሰው። አዎ አሉ ወይዘሮ ያልጋነሽ በምሬት። የመካከለኛው አባል ጉድ ነው ዛሬ አስፈጁና አለ። ድንገት ጌታውን ሂድ ያለው ዘንድሮ ያ ሰይጣን እንደማይመጣ አውቆ ይሆናል ስትል፣ ባሏ ደግሞ ትናንት ከከበሳ ገበያ ስመለስ አይቼዋለሁ መጥቷል አለ። በዚህ ጊዜ የታላቅየው አባል ከመደንገጡ የተነሳ እጁ ሲንቀጠቀጥ በዋንጫ የያዘው ጠላ ተፈናጥሮ በለበሰው ኩታ ላይ ፈሰሰበት። ሴቶቹ ተያዩ። በአፋቸው ባይናገሩም በውስጣቸው ፍርሃት እየናጠው እንደሆነ አውቀዋል። ወይዘሮ ያልጋነሽ በሉ እኔ ልሂድ፣ ጌቶች ይቆጣሉ። ቶሎ በሉ ልብሳችሁን ቀይሩና ተከተሉን ብለው ሲወጡ የአድነው ሚስት እርካብነሽ ውጪ ከዕድሜ እኩዮቿ ጋር ስትጫወት ስላገኟት እሷንም በባሏ ዐይን ተመልክተዋት ከጠሏት ውለው ያደሩ ስለሆነ በቁጣ ቃና አንቺ እብድ ነይ ቶሎ ልበሽና ወደ ቤተ ክርስቲያን እንሂድ፣ ታቦት መውጫው ሰዓት ደርሷል በማለት ይዘዋት ወደ ጓዳ ገብተው ይለባብሱ ጀመር። የታላቋ ልጃቸው ባል የፍርሃት ስሜት መላ ሰውነቱን አጥለቅልቆት ከተቀመጠበት ሳይነሳ ደረቱ ዳንኪራ ሲመታ ልቡ በአፉ ወልቃ ምድር ጠብ ልትል ምንም አልቀረውም። የመካከለኛዋ ባል ሲያየው የታላቋ ባል ሰውነቱ በላብ ተዘፍቋል። ደንግጦ ምን ነው ምን ሆንክ? አሁን ደህና አልነበርክም? በማለት ሲጠይቀው እንጃ ራሴን አዞረኝ አለው። ሌሎች እንግዶች ከበው ውሃ በላዩ ላይ ያፈሱበት ጀመር። ከቤት አውጥተው አየር እንዲያገኝ በጓሮ ወሰዱት። ጥቂት ቆይቶ የከበበው ሰው ሲቀንስና ሁለቱ የልጅ ባሎች ብቻ በመቅረታቸው የታመመው ምን ይሻለናል? ዛሬ እኮ እኚህ ሰውዬ ሊያስፈጁን ነው፣ እንዴት እናድርግ? በማለት ላልታመመው ቢጤቱ ጥያቄ አቀረበለት። የመካከለኛዋ ባልም ቁርጥ አድርገው የሚሄዱ ከሆነ
አንተ እንደጀመርክ ታመምኩ ብለህ አቃስት ለሞት ድረስ። እኔ ግን እሱን እንደዚህ ታሞ እያየሁ ጥየው አልሄድም ልበልና ሁለታችንም እንቀር። እዚያው እሳቸው እንዳመጡት ብቻቸውን ይሄዱና አንድ ፍጥርጥራቸው ይሆኑ። ሂደን ከማንችለው ተራራ ጋር ተላትመን ከምናልቅ ቀርተን በሕይወት ከተረፉት ያሉትን ይበሉን። ወንድም ለወላጆቻችንን ሰንብትላቸው፣ ግፋቢል ልጆቻቸውን የሚወስዱብን። ወላድ በድባብ ትሄድ። የእነሱ ልጆች ብቻ አይደሉም ሴቶች፣ ሌሎችን አማርጠን እናገባለን ሲለው፣ ወዲያው ዝግጅቱ አልቆ ባላምባራስ ለጉዞ ከቤት ወጡና የልጅ ባሎቻቸውን ሲያስፈልጉ ከአሽከሮቻቸው አንዱ ቀርቦ የእርካብ ነሽ ባል ማለዳ ነው ወደ ቤቱ ሄደው፣ ሌሎቹ ግን አሁን እዚህ ነበሩ አለ።